እንግዲህ እጅግ በጣም የሚገርም ነው። ወንዶቹ አሉ እንግዲህ ወንዶች በአሁኑ ሰዓት ኢትዮጵያ በወንዶችም ከደቡብ አፍሪካ አብዱሰላም አዎ እንግዲህ ህንዳዊ ዳኛ ከፍልስጤም ኢትዮጵያዊው አብዱሰላም ከደቡብ አፍሪካው ጋር አዎ የደቡብ አፍሪካው እንግዲህ የደቡብ አፍሪካው ከኢትዮጵያዊ ጋር አሁን እንግዲህ የጥሎ ማለፍ ውድድራቸውን አሁን ያደርጋሉ። አረንጓዴው ለባሽ አብዱሰላም ከደቡብ አፍሪካው አቻው ጋር አሁን እንግዲህ ደርባን ደቡብ አፍሪካ ላይ የማንዴላ ቦክሲንግ ካፕ ሻምፒዮን አለመሆን ይቀጣቀጣሉ ማለት ነው። ለእናንተ በቀጥታ ዩናይትድ ሚዲያ ይኸው አሰልጣኞች ቴዲና ኤፍሬም ብሉ ለባሹ ኢትዮጵያዊ አብዱሰላም ከደቡብ አፍሪካ ቀይ ለባሹ ጋር አሁን በወንዶች በ66 ኪሎ እንግዲህ የወንዶቹ ትንሽ ጠንከር ያለ ቀጠቀጥ የምናይበት የቦክስ ኢቨንት ነው። እንግዲህ ሼር አድርጉትና እንግዲህ በወንዶቹም ኢትዮጵያዊ ጀምረዋለች ግጥሚዋን ከቀይ ከለበሰው ከደቡብ አፍሪካው ጋር አብዱሰላም አቋሙ እጅግ በጣም ደስ የሚል ነው። አስጎንብሰው ያሉት ነው እንግዲህ እነዚህ ከባድ ውድድር ነው። የደቡብ አፍሪካዊ ወንዶቹ 16 ኪሎ ይሄ ዋና ቦክስ ማለት ነው እንግዲህ አብዱሰላም እንግዲህ በጣም አብዱሰላም ይገርማል የሚገርም ቡጢ ነው ያገኘው። በጣም ደስ የሚል ከባድ ፉክክር እየታየበት ያለ ውድድር ነው። አብዱ እዛ ልጅ አይደለችም ከድሬዳዋ ከተማ የተገኘ ልጅ ነው። አብዱሰላም የድሬዳዋ ልጅ ነው። የደቡብ አፍሪካው ጨዋታ ነው። አብዱሰላም የድሬዳዋ ልጅ ነው። እንግዲህ ቴክኒክ ብቃቱ በጣም ደስ የሚል ነው። ጥሩ እንግዲህ በእርግጠኝነት ያሸንፈዋል የሚል መልእክት ነው ያለን። እንግዲህ አብዱ ካልቸኮለች እጅግ የሚገርም አብዱ በጣም ደስ ይላል። የሚገርም ውድድር ነው። እጅግ በጣም ታፍ ኮምፒቲሽን ያለው ገና የመጀመሪያው ራውንድ ነው። በጣም የሚገርም ኮምፒቲሽን የሚገርም ነው። ሁለቱም የሚገርም ብቃት ያላቸው ቦክሰኞች ናቸው። የድሬዳዋ እንቁ አብዱሰላም አረንጓዴ ለባሿ የኛ የኢትዮጵያ ልጅ በቴክኒክ ብቃቱ በጣም ደስ ይላል። ፋውል ሰርቷል የደቡብ አፍሪካው። የሚገርም ዱላ ነው ያገኘው። የሚገርም ነው። የሚገርመው ነገር የቡድን መሪው በዝረራ ቢወድቅም ተጫዋቻችን ያሸንፈዋል የሚል መልእክት ነግሮኝ ነበር። በሚቀጥለው ዙር እንግዲህ እንደ ባለኝ ኢንፎርሜሽን መሰረት የመጀመሪያውን ዙር ካሸነፈ አብዱሰላም የማሸነፍ እድሉ እጅግ በጣም ሰፊ ነው። እንግዲህ ደጋፊዎች እጅግ በሚገርም
ደቡብ አፍሪካዎችም እዚህ የቀድሞ ቦክሰኛ ካቢላም አለ። እንግዲህ የቀድሞ ቦክሰኛ ሁለተኛው ዙር ሊጀምር ነው። እንግዲህ ከቡድን መሪ አገኘሁት መረጃ እንደሚያመለክተው የኛ ልጅ ይህን ዙር ካለፈ ያሸንፋል የሚል አዎ የነገሩትን አሰልጣኙ የመ በጣም ጎበዝ ነው። አዎ እጅግ በጣም የሚገርም ዋ በለው ዋ እያሉ ነው። እንግዲህ አንድ ጊዜ ቢያገኘውና ቢዘርረው አንደኛ ሚቀርማ ፐርከት ነው። ይሄ ሚገርም ውድድር ነው። ጀርባውን ነው የሰጠው። እንግዲህ ፋውል ነው። አትዙር፣ አንተም ጀርባውን አትምታው። ገርም እነዚህ ሁለቱ ይሄ እጅግ በጣም ትንፋሽ ማቋረጥ ሁለቱም በጣም በእልህ ነው እየተጫወቱ ያሉት። ተመልካቾቹ አሸንፈው እየሉ እያሉት ነው። ሁለተኛው ዙር ጥሩ ነው። ጥሩ የሚባል እንቅስቃሴ አሳይተዋል። ቀላል የማይባል ፉክክር ነው እያየን ያለ ነው። እጅግ በጣም መሳጭ የሆነ የቦክስ ውድድር ነው። ደቡብ አፍሪካ ከኢትዮጵያ በሴቶቹ ወርቋ ልጃችን ቤቴል ጨዋታው ሳይጠናቀቅ በዳኛ ውሳኔ ተፈጽሞ ወደ ቀጣዩ ዙር አልፋለች። ለመጨረሻው ዙር ውድድር ማለት ነው። እጅግ በጣም ደስ የሚል ነው። እንግዲህ ተመልካቾቻችን ሼር እያደረጋችሁት አሰልጣኙ የመጨረሻው ራውንድ ነው። በአሁኑ የመጨረሻው ዙር ነው። አሁን የመጨረሻው ዙር ላይ አንድ ተአምር ሊያሳየን ይገባል። አብዱሰላም በመጀመሪያው ዙር በስህተት ያገኘው ቡጢ ጥሎት ነበረ። አሁን አንዴ በቡጢ ቢዘረረው
የጨዋታውን ዳይናሚክስ ሙሉ ለሙሉ ይቀይረዋል። ሳውዝ አፍሪካ በጣም ጎበዝ ቦክሰኛ ነው። አዎ ብዙ ሰላም ጥሩ ያገኘ ነው፣ እየቀመሰው ነው። አንድ ጥሩ እስኪ ያገኘው ነው። እጅግ በጣም ታዳጊዎችና ፈጣን ቦክሰኞች ናቸው ሁለቱም። እጅግ በጣም ደስ ይላል ውድድሩ። እጅግ በጣም ፉክክራቸው ተመልካችን የሚያዝናና ጥሩ ዶላ አግኝቶታል። ሙሉ ለሙሉ ቢያገኘው መሬት ሊያወርደው ነበረ። በሰላም አሁን ያገኘው ቡጢ የሚያቋርጥ ጨዋታ ነው። ፉክክሩ እጅግ በጣም የሚገርም ዱላ ነው ያገኘው አብዱሰላ። ጨርሰው አብዱዬ ኦኬ። አብዱሰላም እንግዲህ የቡድን መሪው በሰጠኝ መረጃ መሰረት የመጀመሪያ ኢንተርናሽናል ውድድሩ ነው። እጅግ በጣም ተስፋ ያለው ልጅ ነው። የቴክኒክ ብቃቱ እጅግ በጣም ድንቅ ነው። እንግዲህ የመጀመሪያው 10 ሰከንድ የመጨረሻው 10 ሰከንድ ላይ እንገኛለን። ደቡብ አፍሪካው መጀመሪያ ላይ ነጥብ አስቆጥሯል። ሁለቱን ዙር ጥሩ ተንቀሳቅሷል። የኛ አብዱ ሰላም ጨዋታው ተጠናቋል። አብዱ በጣም የሚገርም ጨዋታ ነው ያየነው። እጅግ እንደዚህ አይነት ፉክክር ማየት እጅግ በጣም የሚያስደስት ነው። በጣም ግሩም ጨዋታ ነው ያሳዩት ሁለቱም። ከአራት ጨዋታ በኋላ ማናካ ደጋፊዎች በዚህ በኩል እጅግ ዛሬ እጅግ ያየለ ነው እንደምታዩት። ከዛ ጋር ኢትዮጵያ ደጋፊዎች እጃችሁ ዝግር ለእናንተ ነው እያነሱ ይህንን የደቡብ አፍሪካው አሸንፏል ማለት ነው። እንግዲህ አሪፍ ነው። እንግዲህ እጅግ በጣም ደስ የሚል ውድድር ነበረ ያየ ነው። ፉክክሩ እጅግ በጣም የሚገርም ፉክክር ተመልካቾቹን እንግዲህ ይሄ ጥሎ ማለፍ ስለሆነ